እስካሁን ካደረግነው አነስተኛ ድጋፍ በተጨማሪ ዛሬም ለዚህ ችግር እንደዋቀም ቢሆን ትንሽ እንኳን መኖ መግዛት እንችል ብለን አንድ 20 ሚሊዮን ብር በጀትን ወደ ስራ መግባታችን ዛሬ በይፋ ለዚህ ለክቡር ፕሬዝዳንቱና ለክልሉ መንግስት አካላት ለመግለጽ ነው። ዋናው በሐሳብ አብረናችሁ ነን። ይሄን ችግር እንሻገራለን። ተባብረን ከሰራን ኢትዮጵያ ወደ ከፍታው መውሰድ እንችላለን። በትብብር በወንድማማችነት በህብረት ብቻ ነው ማሸነፍ የሚቻለው። ስለዚህ ፖለቲካችንም ልማታችንም ባህላዊ ሴቶቻችንም የሁላችንም የጋራ ሴቶች አድርገን ከተጠቀምንባቸው ለውጥ እናመጣለን። የደቡብ ክልል በድርቁን በሶስት መንገድ እያገዘን ያለው አሁን ዛሬ ካደረጉት እጪ አንደኛውና የመጀመሪያው እንስሳቶቹን ከበጣም ድርቁ ከጎዳበት አካባቢ ወደ ደጋማ አካባቢ የማሸሽ እና የማውጣት ስራ ተሰርቷል። በዛ ረገድም ክልሉ የሚያስፈልገው ነገር ሁሉ አመቻችቶ ወደ አጉራባች ዞኖች ወረዳዎች የከብቱን እና ሰው አብሮ ከብቱን ይዞ እዛ እንዲገባ በማድረግ የሚያስፈልገው ነገር በማመቻቸት በከፍተኛ ደረጃ እገዛ አድርጎልናል። ለዚህ በጣም እናመሰግናለን። ሁለተኛ እዛ አካባቢ አጠቃላይ ያለውን እንቅስቃሴ የጸጥታ ሁኔታውንም በማገዝ ለተጎጂዎች የሚደረገውን ሰፋፊ የሎጂስቲክ እንቅስቃሴ ስላለ ለዛ የሚያስፈልገውን ሁሉ እገዛ በማድረግ እንደ ሀገር እየተደረገ ያለውን እገዛ በጥሩ ሁኔታ በድርቅ የተጎዱ አካባቢዎች እንዲደርስ ስፔሻሊ የጉጂና ቦረና አካባቢ ያሉ ቆላማ አካባቢዎች ላይ እንዲደርስ በማድረግ ክልሉ በጣም አግዞናል። ብዙ ስራዎች ከፊታችን አሉ። የጋራ ልማቶች መስራት ይገባናል። ህዝብ ለህዝብ ግንኙነቱ በቋንቋ በባህል ብዙ እየተሰራ ነው ያለው። በእኛ ሚዲያም በደቡብ ክልል ሚዲያም እየተሰራ ነው ያለው። ይህንን አጠናክረን ወደ ላቀ ደረጃ የማሸጋገር ልማትን በጋራ እየሰራን ወደ ላቀ ደረጃ የማሸጋገር ስራዎችን አጠናክረን የምንቀጥል መሆኑን በዚሁ አጋጣሚ ማረጋገጥ እፈልጋለሁ። ድርቅም ያልፋል፣ ሁሉም ፈተና ያልፋል። ትልቁ ነገር ህብረቱ፣ አንድነቱ፣ መተጋገዝ እና በጋራ የመቆም መንገድ ነው።